ሰላም እንዴት ናችሁ ውድ የዩቲዩብ ቻናል ተከታታዮቻችን ዛሬም እንደተለመደው ለየት ባለ መረጃ መተናል። የዛሬ መረጃችን የሚሆነው እንዴት የቴሌግራም ቦት መስራት እንችላለን የሚለው ነው የምናየው። በመጀመሪያ ይሄን ቪዲዮ ከመጀመራችሁ ፊት ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንግባ። በመጀመሪያ ወደ ቴሌግራማችን እንገባና ሁለት ቦቶች ያስፈልጉናል። ቦት ፋዘር ብለን ሰርች እናደርጋለን። ሰርች ቦታው ላይ ሜኑ ቢልደር ብለን ሰርች ካደረግን በኋላ እነዚህ ሁለቱ ያስፈልጉናል። በመጀመሪያ ወደ ቦት ፋዘር እንገባለን። እዚህ ጋር ስታርት የምትላለች ስታርት እንለዋለን። እንዲህ ካመጣልን በኋላ ኒው ቦት የምትላለች ከላይ እሷን አንዴ ክሊክ እንላታለን። እዚህ ጋር የሚለን ለቦታቸው ስም ስጡ ነው የሚለን። አሁን እኔ ስም ልስጥ። ያው ስም ሰጠው። አሁን እዚህ ጋር ለቦታችሁ ዩዘር ኔም ስጡ ነው የሚለው። በመጨረሻ ላይ ቦት ብላችሁ መጻፍ እንዳትረሱ ይላል። አሁን ዩዘር ኔም እንስጥ። መጨረሻ ላይ ቦት እንላለን። ሴንድ እናደርግለታለን ማለት ነው። እዚህ ጋር ይሄው ቦታችንን ሰርተን ጨርሰናል ማለት ነው። ይሄው ቦታችን እቺ ናት። ስታርት ስንለው አሁን እዚህ ጋር ምንም ነገር አያመጣልንም። ስታርት የምንለው ምንም አያመጣልንም። አሁን እዚህ ጋር ግን የሆነች ቁጥር ሰጥቶናል። እሷን ኮፒ እናደርጋትና ወደዚህ ወደ ሜኑ ቢልደር ቦት እንገባለን። እዚህ ጋር ስታርት እንለዋለን። ስታርት ካልን በኋላ እንዲህ ያመጣልናል። ማኔጅ ቦት የምትላለች እሷን አንዴ ክሊክ እናደርጋለን። አድ ሜኑ ቦት የምትላለች እሷን አንዴ ክሊክ ካደረግን በኋላ እዚህ ጋር ቅድም ኮፒ ያደረግናትን ፔስት እንለዋለን። ሴንድ እናደርግልታለን ማለት ነው። ይሄው እንዲጨርሰናል። አሁን ወደ ቦታችን እንገባለን ማለት ነው። አሁን ቦት ፋዘር ከገባን በኋላ ወደ ቦታችን እንገባለን። እስቲ አሁን ስታርት ብንበለው ስታርት ስንለው አሁን እንደዚህ ያመጣልን ማለት ነው። አሁን እስቲ ጋር ቋንቋ እንመርጣለን። ላንጉዌጅ እንግሊሽ እንመርጣለን። ከዛ በኋላ በተን ኤዲተር የምትላለች እሷን አንዴ ክሊክ ስናደርግ በተን አድ እናደርጋለን ማለት ነው። አሁን ሃይ ሚል አለ። ሃይ ሚል በተን እናስገባ። ሴንድ እንበልበት። እዚህ ሃይ የምትላል መጥቶናል። ሃይዋን አንዴ ክሊክ ስናደርጋት ፖስት ኤዲተር ደግሞ የምትላለች ከታች ፖስት ኤዲተር ወይ ደግሞ እዚህ ውስጥም ሌላ በተን መጨመር እንችላለን። አሁን ሃይ ሚሊዮን ሃይ ቱ እንልካለን። አሁን ሃይ ቱ ውስጥ ደግሞ ሌላ በተን መጨመር እንችላለን። አሁን እዚህ ጋር ፖስት ኤዲተር እንበለውና አድ ሜሴጅ እንለዋለን። አድ ሜሴጅ ስንለው ሃይ ቱ ብለን ስንልክለት እሱ ደግሞ የሚመልስልን ነው። ሄሎ ነው ያለው። አሁን እዚህ ጋር ለምሳሌ ስቶፕ ኤዲተር እንበለውና አንዴ አሁን ይቅርታ አሁን ሃይ እንበለው። እዚህ ጋር ሃይ ስንለው ሃይ ብሎ ሌላ በተን አመጣልን። እዚህ ጋር ሃይ ቱ እንበለው ሄሎ ብሎ ይመልስልናል ማለት ነው። አሁን ደግሞ ሌላ ነገር አሁን ሌላ በተንም እንደዚህ ያደርግ መጨመር እንችላለን ማለት ነው። በተን ኤዲተር ብለን አድ በተን አሁን የሆነ ነገር እናስገባለን። ሴንድ እንበለው። እሱ በተን ውስጥ ደግሞ አሁን እዚህ በተን ውስጥ ደግሞ ፖስት ኤዲተር ብለን ሜሴጅ አድ እናደርጋለን ማለት ነው። ሜሴጁ ደግሞ ምን ይሁን? ሜሴጁ ነው አንድ ነገር ዝም ብለን እንዲህ እንጻፍ። ሴንድ እንበለው። ሴንድ ነው እንዲያመጣ። አሁን ስቶፕ ኤዲተር ብለን እንየው። ሜኑ እንበለው። ሃይ ስንለው እነዚህን ሁለት በተኖች ያመጣልን። ሃይ ቱ ስንለው ሄሎ ዋይልናል። ይሄን ስንነካው ደግሞ ይሄን ያመጣልና ማለት ነው። እናንተ እንዲህ ያረጋችሁ የፈለጋችሁ ነገር መስራት ትችላላችሁ። ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ቻው።